ሰላም እንደምን ከረማችሁ። ዛሬ እንግዲህ ወደሚቀጥለው ወደ ኤክሴል ትምህርታችን እናልፋለን ማለት ነው። ወደዛ ከማለፌ በፊት ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁት ሁላችሁንም ሰላም እላለሁኝ። ቪዲዮውን እንግዲህ አይታችሁት ከወደዳችሁት ሼር፣ ኮመንት እና ሰብስክራይብ ማድረግ አትርሱ። ዛሬ እንግዲህ ወደዚህ ትምህርታችን ስንመጣ ሶስት አይነት ነገሮችን ነው የምናየው። የመጀመሪያው ምንድነው እንዴት ነው ሴቭ የምናደርገው፣ ሁለተኛው እንዴት ሼር እናደርጋለን የሰራነውን ስራ፣ ሶስተኛው ደግሞ እንዴት ይሄን የሰራነውን ስራ ሰዎች የሰጠነውን ዳታ ወይንም ኢንፎርሜሽን እንዳይቀይሩብን እንዴት በፓስወርድ ኤክስኤልን መዝጋት እንችላለን የሚለውን እናያለን ማለት ነው። ኦኬ እንግዲህ ለመጀመሪያ ወደዚህ አልፋለሁ ማለት ነው። ፋይል ጋር እዚህ ጋር እንመጣለን። ፋይል በተን የሚል እዚህ ጋር ይታያችኋል። ፋይል በተን ላይ እንመጣና ከዛ በኋላ ይሄ ባክስቴጅ ቪው ይባላል። ባክስቴጅ ቪው ላይ እዚህ ጋር ታች ኦፕሽንስ የሚል አለ ማለት ነው። ኦፕሽን ጋር እንሄዳለን ማለት ነው። ኦፕሽን ጋር እንሄድና ስራችንን ከመጀመራችን በፊት ይሄንን ነገር ብናደርግ ሁል ጊዜ ይጠቅመናል ማለት ነው። ኦፕሽን ጋር መተን ይሄን ከፈተልን ማለት ነው። ኤክሴል ኦፕሽን። ከዛ በኋላ ባይ ዲፎልት ኤክሴል ጀነራል ላይ ነው ሁሌ የሚመርጠው። እኔ ግን ሴቭ ላይ እመርጣለሁ ለአሁን። ሴቭ የሚለው ጋር ከመጣው በኋላ እዚህ ጋር ሁል ጊዜ 10 ደቂቃ የሚለው ይታያችኋል። ኤክሴል ባይ ዲፎልት ያስቀመጠው ነው። ስለዚህ ምንድነው ሴቭ አውቶ ሪከቨር ኢንፎርሜሽን ኤቭሪ 10 ሚኒትስ የሚለውን ቲክ እናደርጋለን ማለት ነው። ይሄ ሁል ጊዜ ቲክ መደረጉን ቼክ ማድረግ ጥሩ ነው። ስለዚህ ሁሌ ቲክ ማድረግ ይጠቅመናል። ሌላው ደግሞ መምረጥ ቲክ እንዲደረግ ማድረግ ያለብን ሁል ጊዜ እዚህ ጋር ሴቭ ቱ ኮምፒውተር ባይ ዲፎልት የሚለውንም ሴቭ እንመርጣለን ማለት ነው። ቲክ እናደርግና እንመርጠዋለን። ከዛ በኋላ እዚህ ጋር መተን ኦኬን እንጫናለን ማለት ነው። ኦኬን እንጫናለን። ስለዚህ ያ ማለት እዚህ ጋር የምንሰራቸው ስራዎች ኤክስኤል ላይ የምንሰራው ስራዎች ሁሉ እንዳይጠፉብን፣ ለምሳሌ ኮምፒውተሩ ራሱ በሆነ ችግር ሸት ዳውን ቢያደርግ ወይንም ፕሮግራሙ ክራሽ ቢያደርግ ቢዘጋ እና የሰራነውን ስራ ሁሉ ያጠፋንባቸው ጊዜዎች በከንቱ አይጠፋም ማለት ነው። ሶ የሰራነውን ስራ ሁሉ አውቶማቲካሊ ራሱ ኤክሴል ሴቭ ያደርግልናል ማለት ነው። ሸት ዳውን ቢያደርግም ራሱ ቢዘጋም ማለት ነው። ምንድነው ማድረግ ያለብን? ከተዘጋ በኋላ ሄደን ያንኑ ኤክሴል ፕሮግራም ስንከፍት እዚህ አካባቢ ሁል ጊዜ በስተግራ ሁል ጊዜ በፊት የሰራናቸውን ስራዎች ያስቀምጥልናል። ሴቭ ማድረግ ትፈልጋለህ ወይ ብሎ ያስቀምጥልናል ማለት ነው። እና ምርጫ ይሰጠናል። ያንን መጠቀም እንችላለን ማለት ነው። ሶ ይሄ አንዱ መንገድ እንግዲህ ሴቭ ከማድረጋችን በፊት ልናደርገው የሚገባ ነገር ነው ማለት ነው። እዚህ ሌላው ጋር ሁለተኛው ላይ ስንመጣ የፋይል በተን ላይ እንመጣለን። ፋይል ጋር መተን ያው ሁል ጊዜ ሴቭ አስ የሚለውን ሴቭ እናደርጋለን ማለት ነው እንደ ኖርማል መንገዱ። ግን ያንን የምናደርገው ምንድነው? ሴቭ አስ ላይ ሁለት ምርጫ አለን። ለምሳሌ ዋን ድራይቭ የሚባል አለ። እንደገና ኮምፒውተራችን ላይ ማድረግ እንችላለን ማለት ነው። እዚህ ላይ ብሮዝ የሚለው ላይ ማለት ነው። ምንድነው ዋን ድራይቭ? ምንድነው ዋን ድራይቭ ማለት? ኦንላይን ስቶሬጅ ስፔስ ነው ማለት ነው። ላይክ ክላውድ እንደሚባለው እና ዋን ድራይቭ ላይ ያንን ሴቭ እናደርግ፣ ፋይላችንን ሴቭ ማድረግ እንችላለን። ግን ሴቭ ለማድረግ የግድ የማይክሮሶፍት አካውንት ሊኖረን ይገባል ማለት ነው። የማይክሮሶፍት አካውንት ኖሮን ሳይኒን አድርገን ከዛ ዋን ድራይቭ የሚለውን ብናደርግ ዋን ድራይቭ ላይ ሴቭ ያደርግልናል ማለት ነው። ዋን ድራይቭ ወይንም ኦንላይን ስቶሬጅ ላይ ኦንላይን ስቶሬጅ ስፔስ ላይ ሴቭ ያደርግልናል ማለት ነው። ሁለተኛው ሁል ጊዜም እንደምናደርገው ብራውዘር ላይ እንመጣና ከዛ ራሱ አውቶማቲካሊ ይሄን ዊንዶ ሴቭ አስ የሚለውን ዊንዶ ከፍትልናል። ከዛ እዚህ ጋር ምርጫ ይሰጠናል። የት ቦታ ነው ሴቭ ማድረግ የምትፈልጉት ይላል። ለእኔ እንዲመቸኝ እኔ የመረጥኩት ዲስክቶፕ ነው። እዚህ ጋር ይታያል ዲስክቶፕ ላይ። ከዛ እዚህ ጋር እናንተ የፈለጋችሁትን ስም ትሰጣላችሁ ማለት ነው። የተፈለጋችሁትን የፋይል ስም ከሰጣችሁ በኋላ ሴቭ ታደርጋላችሁ ማለት ነው። ይሄ ኮምፒውተራችሁ ላይ ያስቀምጠዋል ወይንም ሴቭ ያደርገዋል ማለት ነው። በዚህ መንገድ ይሄን ይመስላል። ሌላው ምንድነው? እዚሁ ጋር ስንመጣ ምን የሚል አለ? ለምሳሌ ሼር የሚል አለ ማለት ነው። ሼር የሚል አለ ማለት ነው። ሼር ማድረግ ማለት ምንድነው? ለሌሎች እንዴት ሼር እናደርጋለን ነው። የኮምፒውተር የሰራናቸውን ስራዎች ለሌሎች ሼር ለማድረግ እዚህ ጋር ምንድነው የሚለን? ሴቭ ቱ ክላውድ ይለናል። ስለዚህ ኦንላይን ላይ የሰራነውን ስራ
ሴቭ ማድረግ አለብን ማለት ነው። ቅድም እንዳልኳችሁ ይህንንም ለማድረግ የግድ የማይክሮሶፍት አካውንት ሊኖረን ይገባል ማለት ነው። ሌላው ምንድን ነው? በኢሜይል ሼር ማድረግ እንችላለን ማለት ነው። እዚህ ጋር እንደምታዩት አታች አድርገን የምንፈልግ ስራችንን ማለት ነው አታች አድርገን በምንፈልገው መንገድ በምንፈልገው የፋይል አይነት ልንልክ እንችላለን ማለት ነው። በፒዲኤፍ ወይንም በሌላው መንገዱ ማለት ነው። ወይንም ሴንድ አዝ ኢንተርኔት ፋክስም በኢንተርኔት ፋክስም የተቀባዩም ሰው አክሰሱም ካለው ያንንም በዚህ መንገድ ልንልክ እንችላለን ማለት ነው። ይሄ እንግዲህ ሼር የማድረጊያው መንገድ ነው። ሌላው ምንድን ነው? ኤክስፖርት ላይ ስንመጣ እዚህ ጋር ሁለት አይነት መንገዶች አሉ። አንዱ የሰራነውን ስራ እንዴት ወደ ፒዲኤፍ የምንቀይርበት መንገድ ሲሆን ይሄኛው። ሁለተኛው ደግሞ ቼንጅ ፋይል ታይፕ ነው። ፋይሎቻችንን እንዴት ወደ ቴክስት ወይንም ወደ ሌላ እንትን ቀይረን ለሌሎች ሰዎች እንዴት መላክ እንችላለን ነው፣ ወይንም ኤክስፖርት ማድረግ እንድንችል ማለት ነው። ለምሳሌ አሁን ወደዚህ ከማለፌ በፊት ክሬት ፒዲኤፍ ኤክስፒኤስ ዶክመንት የሚለውን ያንን ለማየት ወደ መጀመሪያው ፔጅ ልመልሳችሁ። ከዛ እዚህ ጋር እንደምታዩት 3 ፔጅ አለን። ፔጅ 1 ወይንም ሺት 1 ወይንም ወርክ ሺት 2 አለን፣ ወይንም ወርክ ሺት 3 አለን ማለት ነው። በሶስት አይነት ከለር ነው እንደምታዩት የተቀመጠው፣ አረንጓዴ፣ ቢጫ፣ ቀይ። አሁን እነዚህን ሁሉ ፋይሎች እንዴት አድርገን በፒዲኤፍ ፋይል ማስቀመጥ እንችላለን ነው። እንዴት በፒዲኤፍ ፋይል ማስቀመጥ እንችላለን የሚለውን ለመመለስ እዚሁ ጋር እንሄዳለን። ፋይል ጋር እንሄድና ከዛ በኋላ እዚህ ጋር ይታያችኋል ምን የሚለው ጋር ሄዳለሁ? ኤክስፖርት የሚለው ጋር ሄዳለሁ ማለት ነው። ኤክስፖርት የሚለው ጋር ከሄድኩ በኋላ ይሄ ይመጣል፣ ክሬት ፒዲኤፍ ኤክስፒኤስ ዶክመንት። ይሄንን ከመጣ በኋላ እዚሽ ጋር ይታያችኋል፣ እቺ 4 ማዕዘኗ እዚሽ ጋር መጣና ይሄን ክሊክ አደርጋለሁ። ይሄን ክሊክ ሳደርግ አሁን የት ቦታ ነው ሴቭ የማደርገበትን ቦታ መምረጥ እችላለሁኝ። ቅድም እንዳልኩት በእኔ ዲስክቶፕ ላይ ነው ያለው፣ ወይንም እዚህ ጋር ዲስክቶፕን መውሰድ እችላለሁ። ኦልሬዲ ዲስክቶፕ ላይ እንዳለ እዚህ ጋር ማየት እችላለሁ። ዲስክቶፕ ላይ ነው ያለው ማለት ነው ሴቭ የሚያደርግልኝ። እዚህ ጋር ፋይል ኔሙን ሰጠዋለሁ። ፋይል ኔሙን እዚህ ጋር ሚክስ 4 ብዬ ልስጠው። ሚክስ 4 አልኩት የፋይሉን ስም። ከዛ ያው በፒዲኤፍ ነው ፋይል የሚያደርግልኝ። እዚህ ጋር ሌላ የምታዩት ሌላ ኦፕሽን አለ፣ ኦፕን ፋይል አፍተር ፐብሊሽንግ ይላል። ይሄ ማለት ልክ ፐብሊሽ ስናደርግ ወደ ፒዲኤፍ ገልብጦ ከገለበጠልን በኋላ የገለበጠልንን ፋይል አውቶማቲካሊ እንዲከፍትልን ከፈለግን እችን እዚህ ጋር ቲክ አድርገን እንተዋታለን ማለት ነው። እንደዚሁ እንተዋታለን። ከዛ በኋላ ስንመጣ እዚህ ኦፕሽን የሚለው ይሄ በጣም ግድ ይላል። ይሄ ግድ ነው። ኦፕሽን ላይ እንመጣና ክሊክ እናደርጋለን። ኦፕሽንን ክሊክ ስናደርግ እዚህ ጋር ያሉትን 3ቱን ፔጆች አንድ ላይ እንዲያደርግልን ምንድነው ማድረግ የሚለው ኢንታየር የሚለውን ኢንታየር ወርክ ቡክ። ምክንያቱም this is ወርክ ቡክ 3 ፔጁ ወርክ ቡክ ነው። ስለዚህ the whole ወርክ ቡክ ማለት ነው። ኢንታየሩን መምረጥ አለብን። እዚህ ጋር አክቲቭ ነው ባይ ዲፎልት የነበረው ማለት ነው። አክቲቭ ካለ ሺት ወርክ ቡክ አንድን ብቻ ነው ወደ ፒዲኤፍ የሚቀይርልኝ፣ ወይንም ፔጅ 1ን ብቻ ነው ወደ ፒዲኤፍ የሚቀይርልኝ። ስለዚህ እኔ ደግሞ ፔጅ 1 2 3ን ወደ ፒዲኤፍ እንዲቀይርልኝ ስለምፈልግ የግድ ምንድነው ኢንታየር ወርክ ቡክ የሚለው ጋር ይሄንን እመርጣለሁ ማለት ነው። ይሄንን ከመረጥኩ በኋላ እዚህ ጋር መጥቼ ኦኬ አደርጋለሁ ማለት ነው። እዚህ ጋር ኦኬ ካደረግኩ በኋላ አሁን እዚህ ጋር የግድ ፐብሊሽ ማድረግ አለብን ማለት ነው፣ ወደ ፒዲኤፍ የሚቀይርልን። እዚህ ጋር ፐብሊሽ የሚለውን ስጫን ራሱ አውቶማቲካሊ 3ቱን ፔጆች በአንድ ፒዲኤፍ አድርጎ ይከፍትልኛል። ለምንድን ነው ከፍቶ ወዲያውኑ የሚያመጣልኝ? እዚህ ጋር ኦፕን ፋይል አፍተር ፐብሊሽንግ የሚለውን ቲክ ስላደረግኩ ማለት ነው። አሁን እሱን እናደርግ። እዚህ ጋር እንደምታዩት 3ቱንም ፔጆች በአንድ ፒዲኤፍ ፋይል አስቀምጦ ከፈተልኝ ማለት ነው። 3ቱንም በአንድ ፒዲኤፍ ፋይል አስቀምጦ ከፈተልኝ ማለት ነው። ስለዚህ እንደዚህ አድርገን የገለበጥናቸውን ፋይሎች ለሌሎች ሰዎች ሼር ማድረግ እንችላለን ማለት ነው። ሌላው ምንድነው? እዚህ ጋር መተን ስናይ ኤክስፖርት ላይ አሁን የገለበጥነውን ለምሳሌ ፋይል ለሰዎች መላክ ካለብን አዜ ፒዲኤፍ መላክ እንችላለን ከፈለግን፣ ወይንም ደግሞ ፒዲኤፉን መላክ ካልፈለግንና ኤክሴሉን መላክ ዳይሬክት የምንፈልግ ከሆነ ቼንጅ ፋይል ታይፕ የሚለውን እዚህ ጋር እንመጣለን። በኤክሴል እንዲደርሳቸው
የምንልክላቸው ሰዎች በኤክስኤል እንዲደርሳቸው የምንፈልግ ከሆነ እዚህ መጀመሪያ ቼክ ማድረግ አለብን የትኛው ኤክስኤል ፕሮግራም ነው የምንልክላቸው ሰዎች የሚጠቀሙት የሚለውን ማለት ነው። ለምሳሌ እነሱ አሮጌውን የሚጠቀሙ ከሆነ ይሄ እንደምታዩት 2016 ነው። እነሱ ለምሳሌ አሮጌውን ፕሮግራም የሚጠቀሙ ከሆነ ኤክስኤል 97 ከ97 እስከ 2003 ወርክ ቡክ ወይንም ኤክስኤል ፕሮግራም የሚጠቀሙ ከሆነ ይሄንን መርጠን ሴቭ አድርገን በዚህ ፕሮግራም በአሮጌው ፕሮግራም መክፈት እንዲችሉ አድርገን በዚህ ፕሮግራም መላክ እንችላለን ማለት ነው። ይሄ ከሌላቸው ደግሞ በሌላ በቴክስት ፎርም እንዲደርሳቸው የምንፈልግ ከሆነ በቴክስት የሚለውን መርጠን በዛ ፎርም እንዲደርሳቸው ማድረግ ይቻላል ማለት ነው። ይሄን ይመስላል ሴቭ እና ሼር የሚለው ማለት ነው። ሌላው ምንድነው የመጨረሻው ፖይንት ምንድነው? ሶስተኛው ፖይንት ያልኩት እንዴት አድርገን ለምሳሌ እዚህ ጋር የምንሰጣቸውን ምንድነው ኢንፎርሜሽኖች ወይንም ዳታዎች እንዴት አድርገን ቴክ ኬር ማድረግ እንችላለን። ያ ማለት ምንድነው? ለምሳሌ የሰጠናቸውን እኛ ኤክስኤል ውስጥ ያስገባነውን ኢንፎርሜሽን የስራ ጓደኞቻችን ከፍተውት ያስገባነውን ነገር እንዳይቀይሩብን ከፈለግን ምንድነው ይሄን ነገር እንዴት ነው መቆለፍ የምንችለው የሚለውን እናያለን ማለት ነው። ምንድነው እሱኛው መንገድ? እዚህ ጋር ታብ ላይ ትመጣላችሁ። ሆም ታብ ላይ ከመጣችሁ በኋላ እዚህ ጋር ትመጡና ፎርማት የሚል አለ። ፎርማት የሚለውን ክሊክ ታደርጋላችሁ። አሁን እንግዲህ ሪሜምበር አስታውሱ፣ 3 ነገር ነው እዚህ ጋር የሰጠሁት። 3 ኢንፎርሜሽን ብቻ ነው ያለኝ። 3 የዛሬ ቀን ማለት ነው። 3ቱን ያለኝ 3ቱን እዚህ ላይ አስገብቻለሁ ማለት ነው። ስለዚህ እነዚህ ነገሮች ላይ ሌላ ነገር እንዲጨመር ስለማልፈልግ ምን አደርጋለሁ? ይሄንን ዘጋዋለሁ ማለት ነው። ሴኪዩርድ እንዲሆን ኮምፒውተሩ ላይ ሰዎች ሊከፍቱት ይችላሉ፣ ግን ከፍተው ኢንፎርሜሽኑን እንዳልኳችሁ ዳታውን ሊቀይሩት ወይንም ሊያስገቡ አይችሉም፣ ወይ ሊያጠፉ አይችሉም፣ ወይ ሊጨምሩ ወይ ሊቀንሱ አይችሉም ማለት ነው። ያንን እንዴት ነው የምናደርገው? እንዳልኩት ሆም ታብ ላይ መተን ፎርማት የሚል አለ። ፎርማት የሚለውን እዚህ ጋር ተከፍቱና እዚህ ጋር ፕሮቴክት ሺት የሚል አለ። ይሄንን ክሊክ ታደርጋላችሁ። እዚህ ጋር ምን ይጠይቃችኋል? ፓስወርድ ታስገባላችሁ። ከ1 እስከ 6 ለምሳሌ እኔ ያስገባው ኦኬ ስለው እንደገና ሪፓስወርድ ይለኛል። ሪኢንተር ፓስወርድ ቱ ፕሮሲድ ይለኛል። ፕሮሲድ ለማድረግ የግድ እንደገና ፓስወርዱን ከ1 እስከ 6 ያለውን አስገባው ማለት ነው። ይሄን ካስገባውና ኦኬ ካልኩት በኋላ እዚህ ጋር የምታዩት ነገር ሁሉ ፈዛዛ ይሆናል። ይሄ የደማመቀው ነገር ሁሉ እዚህ ጋር የምታዩት ከለር ሁሉ የፈዘዘ ይሆናል ማለት ነው። ለምን? ስለዘጋውት በፓስወርድ ስለምዘጋው ማለት ነው። ሉክ እንግዲህ አሁን እዚህ ጋር ኦኬ ብዬ ይሄንን ዘጋው ማለት ነው። ዩሲ እዚህ ጋር አሁን ሁሉ ነገር ፈዟል፣ እንደ ቅድሙ አይደለም። አሁን ለምሳሌ እዚህ ጋር መጥቼ የሆነ ነገር ልጻፍ ብል አልችልም። ይታያችኋል። እዚህ ጋር የሚሰጠኝ ነገር አለ። the cell or chart you are trying to change is on protected ይለኛል። protected የሆነ ፔጅ ነው so you cannot ነው እያለኝ ያለው ማለት ነው። እና በዚህ መልኩ አሁን ለማስገባት እየሞከርኩ ነው። ይሄን የሚያሳይ ማለት ነው። ስለዚህ በዚህ መልኩ የሰራችሁትን ስራ ፕሮቴክት ማድረግ ትችላላችሁ ማለት ነው። እና ማንም ሊቀይረው አይችልም፣ ወይንም ማንም ከዛ ውስጥ ዳታ ሊያወጣ አይችልም፣ ወይንም ሊጨምር አይችልም ማለት ነው። ይሄንን ለመክፈት እናንተ ስትፈልጉ የግድ ያ ሰው ፓስወርዳችሁ ሊኖረው ይችላል ማለት ነው። እዚህ ላይ ዳታዎችን መቀየር የሚፈልግ ከሆነ ወይም ኢንፎርሜሽኖችን መቀየር ወይ ማስገባት የሚፈልግ ወይ መቀነስ የሚፈልግ ከሆነ ያ ሰው የግድ ፓስወርዱ ሊኖረው ይችላል ማለት ነው። ያንን መልሳችሁ እንዴት ትከፍቱታላችሁ? እዚሁ ጋር ትመለሳችሁ ትሄዳላችሁ። ፎርማት የሚለው ጋር ቅድም የሄድንበት ጋር መጀመሪያ ላይ ማለት ነው። እዚህ ጋር ፎርማትን ትመጡና እዚህ ጋር አንፕሮቴክት የሚለውን ትመርጣላችሁ ማለት ነው። አንፕሮቴክት ስትሉት አውቶማቲካሊ ዩሲ ፓስወርድ አስገባ እያለ ይጠይቃችኋል ማለት ነው። ፓስወርዱን ከ1 እስከ 6 ነው እኛ ለአሁን የተጠቀምነው። ከ1 እስከ 6 አስገባን። ከዛ ኦኬ እንለው። ዩሲ አሁን እዚህ ጋር ያሉት ነገሮች ሁሉ አክቲቭ ሆኑ ማለት ነው። ቅድም ፈዞ ነበር፣ ለምን? ስለተዘግቶ ስለነበር ማለት ነው። አሁን የፈለጋችሁትን የፈለገ የስራም ባልደረባ ይሁን እናንተም ብትሆኑ የፈለጋችሁትን ኢንፎርሜሽን መክተት ትችላላችሁ እና የፈለጋችሁትን ኢንፎርሜሽን ማስገባት ትችላላችሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። እስከሚቀጥለው መልካሙን ሁሉ እመኝላችኋለሁ። ባባይ